በዛሬው ዕለት ክቡር ጠቅላይ ሚኒስትራችንን ጨምሮ እንደዚሁ ምክትል ጠቅላይ ሚኒስትሩ የኢፌዴሪ ህዝብ ተወካዮች ምክር ቤት ዋና አፈ ጉባኤና ሚኒስትሮች እና የተለያዩ የክልል አመራሮች በዛሬው ዕለት ደሴ ከተማንና ደቡብ ወሎ ዞን የሚገኙ ወረዳዎችን ጎብኝተናል። በዋነኛነት የዚህ ጉብኝት ዓላማ በአካባቢ ያለውን አጠቃላይ የልማት እንቅስቃሴ መጎብኘትና የአጠቃላይ ማህበረሰቡን የማነሳሳት ስራ ላይ የተመሰረተ ነው። ከዚህ ውስጥ ዋናውን አጀንዳ ለመግለጽ ሁለት አጀንዳ ዓላማዎች ያሉት ነው። አንደኛ የደሴ ከተማ እየተካሄደ ያለውን የልማት እንቅስቃሴ መጎብኘት እና የደሴ ከተማ ነዋሪዎችን ስለተሰራው ልማትና በአጠቃላይ የአካባቢያቸውን ሰላም አስከብረው ስለሚቆዩበት ሁኔታ ማወያየትን መሰረት ያደረገ ነበር። ሁለተኛው ደግሞ በደቡብ ወሎ ዞን በሐይቅ ከተማ አስተዳደር አካባቢ የሚገኘውን ሎጎ ሐይቅ ላይ እየተገነባ ያለውን የገበታ ለትውልድ የግንባታ የተጀመረውን ግንባታ በይፋ ማስጀመርን መሰረት ያደረገ ነው። ነገር ግን በሁለቱም ቦታዎች በዋነኛነት የሰራነው ስራ የአረንጓዴ ልማት ስራዎቻችን ወይም የአረንጓዴ አሻራ የማስቀጠል ፕሮግራም እሱን ያከናወን ነው ማለት ነው። በመጀመሪያ ደረጃ የገለጽኩት የደሴ ከተማ ያለውን የልማት እንቅስቃሴ መመልከት ላይ እናንተም በመስክ እንዳያችሁት ደሴ ከተማ ላይ የመሰረተ ልማት በመንገድ መሰረተ ልማት እንደዚሁም ደግሞ በውሃ መሰረተ ልማት በአጠቃላይ በግንባታ የመንግስት ፕሮጀክቶችን ተዘዋውረን ተመልክተናል። በተለይም ደግሞ የስማርት ሲቲ የሚባለውን እንደዚሁም በደሴ ከተማ የታየውን ለማየት ጥረት አድርገናል ማለት ነው። በዚህ ላይ ተመስርቶ ከማህበረሰቡ ጋር ክቡር ጠቅላይ ሚኒስትራችን ከማህበረሰቡ ጋር ውይይት አድርገዋል፣ አናግረዋል እና በዋነኛነት ደሴ ላይ ያየነው ነገር እና በዙሪያው ደቡብ ወሎን ጨምሮ የተመለከት ነው አካባቢው ሰላም መሆኑ አንደኛ፣ ህብረተሰቡን ደግሞ ለሰላም መረጋገጥ በምን ያህል ደረጃ አስተዋጽኦ እንዳደረገ ጠቅላይ ሚኒስትሩም በይፋ ምስጋናቸውን ያቀረቡበት ሁኔታ እንዳለ ነው ያየ ነው። በዚህ ላይ ተመስተው በህብረተሰቡ ዋነኛ አጀንዳ ደግሞ ልማት እንደሆነ ከሁሉም በላይ ለኢኮኖሚ ልማት ስራ፣ ለማህበራዊ ልማት ስራ ከፍተኛ ትኩረት ሰጥቶ መሰራት እንዳለበት ህብረተሰቡም ይህንኑ ፍላጎት ያለው መሆኑን ያረጋገጠበት እንደሆነ ተመልክተናል። እንግዲህ በዚህ በኩል ክቡር ጠቅላይ ሚኒስትራችን በጣም ጠንከር ያለ መልእክት ለማህበረሰቡ ሰላሙን እንዲጠብቅ ልማት እንዲያለማ ለዚህ ደግሞ የወሎ ቀጠና አብሮ የመኖር ባህሉና እሴቱ በጣም ትልቅ እንደሆነ ይህንኑ አክብሮ መቀጠል እንዳለበት ለሌላውም ቢሆን እንደዚህ የነሱን የባህልና ወግ በአጠቃላይ ማህበራዊ መስተጋብር ለሌላውም ምሳሌ በሚሆንበት መንገድ እንዲቀጥሉ ሰፋ ባለ መንገድ ማብራሪያ የሰጡበት ነበር ማለት ነው። በሁለተኛ ደረጃ ያየነው በገበታ ለትውልድ በሎጎ ሐይቅ ወይም በሐይቅ አካባቢ ወይም በሐይቅ ራሱ ሐይቅ ዳር ላይ እየተገነባ ያለውን ነው። ይሄ ግንባታ ተጀምሯል። ብዙ ቢሊዮኖች ገንዘብ የሚገነባ ፕሮጀክት ነው። በአንድ አመት ጊዜ ውስጥ ልክ የዛሬ አመት ኮንትራክተሩም እንደገለጹልን ልክ የዛሬ አመት የሚጠናቀቅ ፕሮጀክት እንደሆነ ነው ያየ ነው። ይሄ በአጠቃላይ ይሄ ፕሮጀክት በዋነኛነት እንደ ሌሎች እንደ ጎርጎራ እንደ ኮይሻ እና እንደ ሌሎችም የቱሪስት መዳረሻ የሆኑ ፕሮጀክቶች የጠቅላይ ሚኒስትራችን ተነሳሽነት የሚገለጽባቸው የልማት ፕሮጀክቶች ናቸው። እንግዲህ ይሄ ፕሮጀክት ትልቅ ፋይዳ ያለው ነው። በአካባቢ ያለውን የቱሪዝም እንቅስቃሴ በማነቃቃት በአካባቢ ያለውን የኢንቨስትመንት እንቅስቃሴ በማነቃቃት በኩል ትልቅ ሚና ያለው ነው። እንግዲህ መንግስታችን ኢንተርፕረነሪያል ወይም ደግሞ ስራ ፈጣሪ መንግስት ነው። በልማት ላይ በቀጥታ እጁን አስገብቶ የሚሰራ ጭምር ነው። ለባለሀብቱ ምቹ ሁኔታ የመፍጠሩ ነገር እንደተጠበቀ ሆኖ ሰርቶ የሚያሳይ ነው። ስለዚህ በተለይም ደግሞ እጥረት ባለባቸው ተሻጋሪ የሆኑ የልማት ስራዎችን በመስራት በኩል በአብነት የሚጠቀስ ነው። የዚህ ምሳሌ የሚገለጽበት የሎጎ ሐይቅ ነው ማለት ነው። ስለዚህ ይህን መሰረት በማድረግ ስራዎቹ ተጀምረዋል። በይፋም የተጀመረበት አጠቃላይ ስራዎችም ከኮንትራክተሩ ጉዳዩን ከሚከታተሉ አካላት ጋርም በተመሳሳይ ማሻሻያ ሀሳቦችም የተሰጡበት ነው ማለት ነው እና በዚህ መሰረት በቀጠናው የተሻለ የቱሪስት መዳረሻ የሚያደርግ የሪዞርት ግንባታ ያስጀመርንበት ነው። ሶስተኛው በዚህ እግረ መንገዳችን የሰራ ነው ስራ የአረንጓዴ አሻራ ፕሮግራም ነው። የአረንጓዴ አሻራ ፕሮግራም በዋነኛነት ዓላማው እንደምታውቁት ለዘመናት በሰውና በተፈጥሮ መካከል ባለው ግንኙነት
ተፈጥሮ በመራቆቷ ምክንያት በሰው ልጅ ላይ አደጋ እየደረሰ ነው ማለት ነው። ለምሳሌ ድርቅን የተመለከተ፣ ጎርፍን የተመለከቱ ሌሎችም አደጋዎች በሰው ላይ እየደረሱ ነው። የዚህ ዋነኛ መንስኤ በተፈጥሮና በሰው ልጅ መካከል ያለ የተዛባ ግንኙነት የፈጠረው ነው እና ይህንን ደግሞ መመለስ ያስፈልጋል። ይሄ አንደኛው ዘዴ አረንጓዴ ልማት ብለን የጀመርነው ነው። ይህንን በማድረግ አጠቃላይ የተፈጥሮና የሰውን ግንኙነት ወይም ደግሞ የተዛባ ግንኙነቱን የማከም ስራ ተጀምሯል ማለት ነው። ይሄ ባለፉት 3-4 ዓመታት በተለይ ከ2011 ጀምሮ በጠቅላይ ሚኒስትራችን በተለየ ሁኔታ ቀደም ሲል የነበረ ቢሆንም በተለየ ስልትና ስትራቴጂ እና በተለየ ኮሚትመንት የተጀመረ ነው። ይሄ ቀጥሏል ማለት ነው። ይሄ እንግዲህ በአጠቃላይ ይሄ ሲጀመር በዛሬው ዕለት በመላ ክልላችን በይፋ የታወጀበት ነው ማለት ነው። የአማራ ክልልን ጀምሮ በተለያዩ በ266 ወረዳዎች በ22 ዞኖች በይፋ እንድንጀምር ነው። ለሌሎች ክልሎችም ይህ ስራ ተጠናክሮ እንዲቀጥል ምንድነው ያበሰረ ፕሮግራም ነው ማለት ነው። ይሄ መሆኑ ደግሞ በዋነኛነት የተፈጥሮና የሰው ግንኙነትን ብቻ ሳይሆን ትልቅ የኢኮኖሚ አቅም ነው የሚሆነው። እንደሚታወቀው በአትክልትና ፍራፍሬ የሚገኘው በቤተሰብ ደረጃም በአገር ደረጃም በኢኮኖሚው ላይ አስተዋጽኦ የሚያደርግ ምርት የሚገኝበት ነው። በአጠቃላይ በዛሬው ዕለት ያደረግነው ጉብኝት በጠቅላይ ሚኒስትራችን እኛ ክልል ላይ ይሄ መደረጉ ለእኛ ትልቅ ትርጉም አለው፣ ለአማራ ክልል ትልቅ ትርጉም አለው። በመጀመሪያ ደረጃ ክልሉ ትናንት ከነበረበት የጸጥታ መታወክ ችግር እየወጣ መሆኑን ያበሰረ እየወጣ መሆኑ ብቻ ሳይሆን በልማት ላይ እንደ ማህበረሰብ ትኩረት አድርገን መስራት እንዳለብን አቅጣጫ የሰጠ ፍንጭ የሰጠ ነው። ህብረተሰባችንም ይሄንኑ ዋናው ጥያቄ የኢኮኖሚ ጥያቄ ዋናው ከችግር መውጫ መንገዳችን ኢኮኖሚ መሆኑን ዛሬ የሚነሱ ጥያቄዎች ዋነኛ መሰረታቸው የኢኮኖሚ ጥያቄ መሆናቸውንም እና እዚህ ጋር ተኩረን እንድንሰራ ፍንጭ የሰጠ ስለነበረ በዛሬው ዕለት በጣም ትልቅ ትርጉም ያለው እንቅስቃሴ እና ተግባር ነው ብዬ ለመግለጽ ነው።